ችግሮች ግን ሶስት ችግሮች አሉ በእኔ እምነት። የመጀመሪያው ከደን ኢንተርፕራይዝ፣ ሁለተኛው ከማህበረሰብ፣ ሶስተኛው ከመንግስት ችግሮች አሉ። የያንዳንዱ ችግሮች ሊሰፉ ይችላሉ። ነገር ግን ከደን ኢንተርፕራይዝ አኳያ ወስደን ካየነው ማልማት ያለበትን መጥኖ በመቁረጥ ደረጃ ችግሮች አሉ። ሁለት አመት የሆነው ዛሬ ስንዘዋወር ያየነው በባለፈው አመት መልማት የነበረበት ታቻምና መልማት ያለበት ያለማ መሬት አለ ተቆም። ከዚህ አንፃር ወስደን ካየነው ይሄንን ለማንም ልንሰጠው አንችልም ለደን ኢንተርፕራይዝ። ለምን ካላችሁኝ ደኑን የሚሸጥ ደን ኢንተርፕራይዝ ነው፣ ለስራ ማስኬጃ ያለው ደን ኢንተርፕራይዝ ነው፣ ደኑን መልሶ የማልማት ግዴታ ያለበት ደግሞ ደን ኢንተርፕራይዝ ነው። አሁን እንደማንኛውም ማህበረሰብ ይሄንን ጋራ ለምን አላለማሁም አይደለም ጥያቄ። አንድን ማህበረሰብ አልማ የምትለው በህብረተሰብ ተሳትፎ ነው፣ በጉልበቱ በራሱ ወጪ ነው። ደን ኢንተርፕራይዝ ግን የስራ ማስኬጃ ስላለው ከዚህ መጥኖ ማልማት አለበት ግዴታ ነው። ይሄ ሆኖ አላገኘንም። ይሄ በቀጣይ መስተካከል መቻል አለበት። ሌላው ችግር ነው ብዬ የማስበው ደን ኢንተርፕራይዝ ላይ የጥበቃ ሰራተኛ አያያዝ ችግር አለ። በተደጋጋሚ ገምግመናል፣ በደን ግብረ ኃይል ገምግመናል፣ በእንደዚህ አይነት የውይይት መድረክ ገምግመናል። ነገር ግን አያያዝ ላይ ችግር አለ፣ ጥቅም የማስጠበቅ ችግርም አለ። ይህንን ወስዶ ማስተካከል ያስፈልጋል። በጣም ጥሩ ሀሳብ፣ ገንቢ ሀሳብ፣ ሊያርም የሚችል ሀሳብ፣ የእኛን ችግር ያሳየ ሀሳቦች የተነሱበት መድረክ ስለነበር ተቀብለን ለማስተካከል ለማረም ጥረት እናደርጋለን የሚል ሀሳብ ነው ያለኝ። በጥቅል እንግዲህ በመልሶ ተከላው በኩል ሙሉ ለሙሉ እንቀበል፣ እንግዲህ እንደ ቅርንጫፍ እኔ ሙሉ ለሙሉ እወስዳለሁ። በቀጣይ አመታት አሳማኝ በሆነ መንገድ ስራ ሰርተን እናንተን ለማሳመን ጥረት እናደርጋለን። ስራ ነው ምስክር የሚሆነው እና የምንችለውን ያክል ጥረት አድርገን ውጤት ለማምጣት ጥረት የምናደርግ መሆኑን በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ይህ ሲሆን ግን ልክ እዚች መድረክ ላይ እንደተወያየናት ከዚህ በኋላ የዛሬ አመት መጣችሁ አይደለም የምትገመግሙ። ማኔጅመንታችን ላይ የተወያየኑን ብታዩ በአብዛኛው እንግዲህ መልሶ ሊተከል የሚችል ቦታ ያለ ሰቅለ ማርያም ስለሆነ በዚህ አመት የሰቀለ ማርያምን መልሶ ማልማት የሚችል ችግኝ አዘጋጅተናል ወይ ብለን በየወሩ ተወያይተናል። በእያንዳንዷ ወር ቀድሞ አንቂ ሀሳብ ስለነበረ በባለፈው ክረምት ላይ ሰፊ ውይይት አድርገን ስለነበረ፣ ስለዚህ ያንን ሀሳብ ያንን ጥያቄ ሊመልስ በሚችል መንገድ ችግኝ እያፈላ ነው ወይ ብለን ገምግመናል፣ ዞረንም አይተናል። ከዚህ አኳያ እንግዲህ ችግኝ አዘጋጅተናል ሙሉ እምነት አለ። እንግዲህ ወደ ተከላ ልንወርድ ነው። ወደ ተከላ ስንወርድ አንዳንድ ማንችላቸው ከፍተኛ ችግሮች ሊኖሩ ስለሚችሉ እሱ የታግዙ ነው። ያን ካረጋችሁ በሚቀጥለው ዓመት በእርግጠኝነት ውጤት በሚያመጣ መንገድ ልማቱን ለማስጀመር ጥረት የምናደርግበት አሁን ያለውን ክፍት ቦታ የምንሸፍንበት እድል ይኖራል የሚል ሀሳብ አለኝ። ሚስ ኢንፎርሜሽን ደን ሲጨፈጨፍ በየዓመቱ ውይይት አካሄደ ነው ተነግራችን። በዚህ ዓመትም ባለፈው ዋና ዓላማ አድርገን ደን ተጨፍጭፏልና ምን እናድርግ ብለን ተወያይተን ነበር። ችግኝ ጣቢያውን ነገ ጀምሮ ክክብ አድርገን ወደ ስራ ሆን እናደርጋለን። በዚህ ነገር ብዙ የሚያስጨንቅ ነገር አይኖርም። ይሄ ደግሞ የሚጠቅም ተቋሙን የሚጠቅም ስራችንን ወደፊት የሚያዳብር ነገር ስለሆነ በእንደዚህ አይነት መንገድ ብትይዙት የሚል ሀሳብ አለ። ከዘበኛ ክፍተት ጋር ተያይዞ በነገራችን ላይ ከደሞዝ ጋር ተያይዞ ያለው ነገር ብዙዎች ነገር ስላነሱት ብዙ አልደግምም። በመገምገም ደረጃ ግን በነገራችን ላይ ከዋና መስሪያ ቤቱ ጋር ተንትነ ከኖርም ውጪ ሌላ ተጨማሪ ዘበኛ እንዲቀጣ ተደርጎ ነው። አሁን ትንሽ እየጋፍ ያለ 24 ዘበኛ ከምርት ዘበኞች ጋር 24 ዘበኛ ያለ የረባ 312 ሄክታር የሚጠበቅ በ11 ዘበኞች ነው። አንድም ኮሽታ የለ። ቀረር በሁለት ዘበኛ ነው የሚጠበቅ 70 ምናምን ሄክታር ነው። አንድም ኮሽታ የለ። ፍኖተ ሰላም አካባቢ ቅባባ በስምንት ዘበኞች ነው የምናስጠብቀው። 500 ምናምን ሄክታር ነው። አሁን ኦልሬዲ ቀንሶልናል፣ ያ ጠፍቷል። እዚህ ግን ይህን ያህል ዘበኛ እንኳ ከመረን ያልቻልንበት ሁኔታ ነው ያለው። ስለዚህ እንግዲህ ሰላምና ደህንነት ቅድም ሲባል እንደ ዓለም ሲያነሱት በነበረው ኮሚትመንት ከተቀጠለ በእርግጠኝነት ትንሽ ለውጥ እናመጣለን ብዬ አስባለሁ። ዘበኞቻችንን እንገመግብ። ከዛ በኋላ እያበቃን ከሄድን በማባረር ግን ለውጥ ማምጣት ስላልቻለን እሱም ብትይዙ ነው። ሮያልቲን በተመለከተ ሮያልቲ በነገራችን ላይ የመቆጣጠር የመከታተል ስልጣኑ የገቢዎችና የአካባቢ ጥበቃ የእኛ አይደለም። እኛ ለእናንተ መረጃ ማድረስ ብቻ ነው የሚጠበቅብን። ያን ደግሞ እያደረግን ነው። ከማስረከባችን በፊት ኮፒ አድርገው
ለገቢዎች ይደርሳል ከማስረከባችን በፊት። ከዛ በኋላ ገቢዎች ለእናንተ ነግሮ ማስቆም መውረስ ሌሎች ህጎች አሉ። ያን ተከትሎን ተማረስ ይችላል። ከዚህም የበለጠ ደግሞ ምን ተባበረው ምን ተጋገዘው ነገር ካለ በሱ አግባብ ይሆን የሚል ሐሳብ አለ። ወነገራችን ላይ መጀመሪያ ጀምሮ ለመሟገት ከመጣ ሰው ሚስት የሆነ ኢንፎርሜሽን ይይዛል። ለመሟገት ከመጣ እኛ አሁን 72 የቢዝነስ ኢንተርፕራይዝ አባላትን አፍርተናል። 32 31 የቢዝነስ ኢንተርፕራይዞች ቡድኖችን ተጠቃሚ አድርገናል ብለናል። ይሄ ስለልኮ ወረዳው ላይ የተሰራውን ስራ ነው እያሸነ አይደለም። ለምን አሸዋቸው አለ ነገራችን። እኛ ኮሰቀላ ማርያም በኪሳችን ይዘነው አንሄድ። ምን ቆርጠውም ይታያል፣ ምን አለመውም ይታያል፣ ምን አጎጉዞም ይታያል፣ የምን ፈጥረው ስራ አይደለም ይታያል። ከዛ ቆያ ብዙ ውሸት አይኖርም። ጥቂት ውሸቶች ሊኖር ይችላል። እንት ብጣቢ ዝም ብሎ ከባለሙያም ክፍተት ከኢንፎርሜሽን ክፍተት ያንን ያን ደግሞ ተራርም ይጠይቅ። እንደዛ ይብታርጉ ጥሩ ነው። መተማመን ቢኖር ብናዳብረው ያንን መተማመን ጥሩ ነው። መተጋገዙ ቢኖር ጥሩ ነው የሚል ሐሳብ አለ። ከ6 ሴንቲሜትር በታች ሌሎችም ነገሮችም በተመሳሳይ ሁኔታ ህግ አለው። ውል አለን እኛ ውል አለን። ከ6 ሴንቲሜትር በታች ለማህበረሰቡ ያልሰጠ ሮያሊቲ አይመለስም፣ ይወረሳል፣ ይከሰሳል። በተመሳሳይ ሁኔታ ወጣትም ይሁን ነጋዴ ሮያሊቲን ከመውረስ ባለፈ ደግሞ ወደ ገንዘብ ተተምኖ ጭምር እንዲቀጣ ይደረጋል ይላል ህጋችን። ይሄንን ደግሞ ለአመራሮች ተናግረናል። ይሄንኛ ባለሙያዎች ግን ያቃሉ። ከዛ ቆያ ይሄን ነገር ማይጠቀም ሰው ካለ ማይጠቀም ማህበረሰብ ካለ እንግዲህ እኛ ስህተት እየሰራን ነው፣ ባለሙያዎቻችን ስህተት እየሰሩ ነው ማለት ነው። ጥቆማው አልመጣም እስካሁን ባለው ሁኔታ ደስተኛ ነው፣ ሰንሰል ደስተኛ ነው የሚል መረጃ ያለኝ እንደው። ስለዚህ እንዲህ አይነት ነገሮች ካሉ በእርግጠኝነት የምናረማቸው መሆኑን እንትን ቀደም ከሽያጭ አኳያ አካባቢ ያለ ነገር መመሪያውን መሰረት አድርገን ስለሆነ የምንሸጠው እሱም ስጋት አይግባችሁ ነው የኔ ሐሳብ። አማራ ደን ኢንተርፕራይዝ በዚህ በኩል እጁ ንጹህ ነው፣ በጣም እርግጠኛ ነኝ የምነግራችሁ ነው። ምክንያቱም ባለሙያ ያጠናል፣ መጀመሪያ ኤክስፐርቶች ያጠናሉ። ያጠኑትን አናሊሲስ ሰርተው ለክልል ይልካሉ። ክልል ያሉ ባለሙያዎች ይመጡና ክሮስ ቼክ ያደርጋሉ ባለሙያዎቹ። ከዛ በኋላ ጨረታ በአዲስ ዘመን ጋዜጣ ይወጣል። ማን ምን እንደሚገዛ አይታወቅም። መጨረሻ ላይ ርክክብ ይደረጋል። ሲሄድ ሲያነሳ ባለሙያዎቹ ይሄ ሰውዬ በትክክል ይችን ያክል ሄክታር ያለምንም ችግር አንስቷል እስካላሉ ድረስ ያስያዘው ስፒ አይመለስለት። ከዛ ኳያ እንግዲህ እኛ ባለው ሁኔታ አሁን በእኛ ግምገማ ባለሙያዎቻችን ንጹህ ናቸው ብለን የምናስብ እዚህ ያሉትም እዛም ያሉትም፣ ችግር ካለ ግን እንተማመናለን እንተያያለን ማለት ነው። አሁንም የሚሰሩ የደን ማናጅመንት ስራዎች አሉ። አይታችሁት እንደ 2007 የተተከለው ጽድ አሁን ሰልፍ ፕሩኒንግ ወይም የምልመላ ስራ መሰራት አለበት። ለእሷም በጀት አሎኬት አድርገናል። ስለዚህ ግንቦት ላይ አካባቢው ያለውን ወጣት አስተባብረን ይህንንም በክፍያ የምንሰራበት አቋም ነው ያለው። እሱንም የምንሰራበት ሁኔታ ይኖራል። በሶስተኛ ደረጃ ሰቀለ ማርያም ላይ በጣም ፈታኝ ነገር ምንድነው? የጥበቃ ስራው ነው። እውነቱን ለምናገር አሁን እኔ ቅድም እንዳልኳችሁ ደብረ ማርቆስ ብራንች ነበሩ፣ ወደ ዋናው መስሪያ ቤት እጃለሁ። ስለዚህ በክልል አቀፍ ያሉትን ደኖች ለማየት እድል አግኝቻለሁ ማለት ነው። በጣም ሰፊ የሆነ ችግር ያለ ሰቀለ ማርያም ነው። እውነቱን ለምንነጋገር ከተባለ ስርቆት አለ፣ ልቅግጦሽ አለ። በነገራችን ላይ ልቅግጦሽ አይታችሁታል። አሁን የተከልነው ችግኝ አናት አናቱን ጽድ እንትን ካለ በጣም ስታግናንት ግሮዝ ነው የሚኖረው፣ አያድግም። አናቱን ከተነካ ጽድ በጣም አያድግም፣ ብራንችድ ነው የሚሆን። ስለዚህ ጽድ በተለይ አናቱን መነካት የለበትም። ስለዚህ አናት አናቱን የተበላበት ሁኔታ ነው ያለ። አሁን እናት ብታግዙን ጥሩ የሚሆነው ልቅ ግጦሽ እንዴት እንከላከል? ተሞክሮች አሉ። ለምሳሌ እዚህ ዞን ላይ በዚህ ብራንች ላይ አባ ፈላስ የሚባል ደን አለ፣ ደብሮ ላይ በጣም ሰፊ ደን። ህብረተሰቡ ተወያይቶ ምንድን ነው ያለው? ከብት ሲለቀቅ ለአንድ ከብት ምን ያህል እንቅጣ ብሎ ባይሎ የአካባቢ ደንብ አዘጋጅ፣ የአካባቢ ደንብ በራሳቸው ውሳኔ ለቀበሌው ልማት ነው የሚውለው። ስለዚህ አባ ፈላሴ ደን ውስጥ ህብረተሰቡ ከብት አይለቅም። ፍየል ከለቀቀ ምን ያህል እንቅጣው፣ በግ ከለቀቀ ምን ያህል እንቅጣው፣ ከብት እንስሳት ከለቀቀ ምን ያህል እንቅጣው ብሎ ህብረተሰቡ ተማምኖ አስቀምጧል። ያ ለቤተ ክርስቲያን ሊያደርገው ይችላል፣ ለቀበሌ ቢሮ ሊያደርገው ይችላል፣ ለቀበሌ ልማት ሊሆነው ይችላል። ስለዚህ ባይሎ ህብረተሰቡን በማዘጋጀት ችግሩን የምንቀርፍበት እድል እንዳለ መውሰድ ነው። ከዚያ ውጭ ግን በህግ አግባብ መቅጣት ነው። ይህን ስናደርግ የፍትህ አካላት በጣም ልታግዙን ይገባል፣ በጣም ልታግዙን ይገባል። ይህ የመንግስት ተቋም ነው። ፒውርሊ የመንግስት አቃቢ፣ የመንግስት ጠበቃ፣ በቃ የመንግስት ፖሊስ በቃ የእኔ ስራ ነው ብሎ ማገዝ ይኖርበታል ማለት ነው። ቅድም እንደተባለው አንድ የህግ አማካሪ አለን ክልል ላይ ስራው ዘሬጅን ሄዶ ሊዘልቀው አይችልም። ከ256 ሳይት በላይ ደን አለን እኮ በነገራችን
256 ሳይት በላይ ደን ወደ 36000 ሄክታር ነው ያስተዳደርን ያለው የመንግስት ደን። ስለዚህ በዚያ ሳይት ሁሉ ያሉ ኬዞችን ባንድ የሕግ አማካሪ ማናጅ ማድረግ አንችልም። ስለዚህ ማናጅ ማድረግ ምንችል ለማንኛውም የመንግስት ተቋም የፍትህ ተቋም ሊያገኙት የሚችሉትን ሰርቪስ ማግኔት ይኖርብናል የመንግስት ተቋም እስከሆነ ድረስ ማለት ነው። ስለዚህ እንደዚህ አርገን ተጋግዘን የምንሰራውን ሁኔታ አለ ብናመቻች ነው። አሁን ደን እኛም በሁለት መንገድ ነው የምናለመው። አንደኛ መንግስት ያስረከበ ደንና መሬት አለ እዚያ ውስጥ መልሰን የማልማት ስራ እንሰራለን። በሁለተኛ ደረጃ የጣምራ ደን ልማት አለ። የጣምራ ደን ልማት ማለት ኮሚኒቲው አለ ማህበረሰቡ አለ የሚገለገልበት መሬት ፍቃደኛ ከሆኑ ከማህበረሰቡ ጋር ውል ይዘን እናለማለን። ስለዚህ አሁንም ቢሆን ደን ሹር ከሆናችሁና ከ35 ሄክታር በላይ መሬት ህብረተሰቡ ቮለንታሪ ሆኖ ከኛ ጋር ውል ይዞ የሚያለማ ከሆነ እንገባለን። ግን አመራሩ ደን ሹር መሆን አለበት። አመራሩ ደን ሹር በሆነበት አካባቢ ውጤታማ ሆነን አመራሩ ደግሞ ደን ሹር ባልሆነበት አካባቢ ውጤታማ አልሆነም። ኢብን ለክሳራም የተደረገባቸው ቦታዎች አሉ። ደን ለምን ይቆረጣል የሚለው ነገር ደን ይቆረጣል። የሰው ልጅ ሞት የለ አይደል? የራሱ ዕድገት አለው እያንዳንዱ ነገር። አሁንኛ በመሰረት ይሄ ፕሮዳክቲቭ ፎረስ ወይ ምርት ሰጭ ደን ላይ ነው ፎከስ የምናደርግ። የክልሉ መንግስትም ይሄንን ኃላፊነት የሰጠን የኮንሰርቬሽን ፎረስ የራሱ ተቋም አለው። ሌሎች እንትን የልማት አይነቶች አሉ። አሁንኛ ምርታማ ደንን የማልማት እና ከኢንዱስትሪ ጋር የማስተሳሰር ስልጣን እና ኃላፊነት የተሰጠን። ስለዚህ ምርታማ ደን ስታለማ ትቆርጧል፣ ምንም ጥያቄ የለውም። ደን በነገራችን ላይ የራሱ የሆነ የካርቦን ሪሊዝ እንትን ኦክሲጅን ሪሊዝ የሚያደርግበት የራሱ እድሜ አለ። ይሄን እንግዲህ እድሜ ለቴክኖሎጂ ጎግል አድርጋችሁ አው ያሁኑ ደንቻችን ኦክሲጅን ሪሊዝ ከሚያደርጉ ግን ካርቦን ሪሊዝ በሚያደርጉበት የእድሜ ደረጃ ላይ እየደረሱ ነው። እሱ ብቻ አይደለም፣ መሬቱ እየተፈነገለ ይዘውት እየወደቁ ማለት ነው። መሬቱ እየተፈነገለ ያለበት ሁኔታ ነው። ሁለተኛ በተለያየ አግባብ አሁን በቃ በስርቆትን በምናምን እየሳሱ ስለመጡ መሬቱን ኢፊሸንሲሊ እየተጠቀምንበት አይደለም። ስለዚህ አሁን ቆራጭ ነው የሚለው ትክክል ቆራጭ ነው የሚለው ነገር ምንም የሚያሳፍር ነገር አይደለም። ግን የቆረጠው ለምን ፐርፐዝ ነው ነው ለምን ፐርፐዝ ነው የቆረጠው የሚለው ነገር በደምብ ጥሩ ነው። ችግጣ ቢያንሳ ከነገ ጀምራችሁ ስጡን ለኔክስት፣ ለዘንድሮ ለክረምት አይደለም። አሁን ጽድ የሚፈላው ነው። ከነገ ጀምራችሁ ስጡን፣ በጀት አሎኬት እናድርግ፣ ሰራተኛ እንመድብ፣ እናብላ ጽድ ቀደም ይበሉትም ማለት። ስለዚህ ግብርናና አካባቢ ጥበቃ ካላችሁ ተባበሩ። አብና ስታችሁት አልተክል ነው፣ ግን ዘንድሮ ከነገ ጀምራችሁ አስረክቡ። በጀት አሎኬት አድርገን ችግኝ እናፈላለን ማለት እንትን የሚል ነገር ስለሌለ፣ ስለዚህ ከጊዜ አንጻር እነዚህ እንትን ችግኝ ጣቢያ ከርቀት መምጣቱ ስህተት ነው። ትክክለኛ መስተካከልም ስላለበት የደን ባለሙያዎችም ካላችሁ ትራንስፖርት ረጅም ርቀት ትራንስፖርት የሚደረግ ችግኝና በቅርበት የሚተከል ከቅርብ ችግኝ ጣቢያ ተወስዶ የሚተከል ልዩነት አለ። ይሄን አሁኑኑ ቦታ ርክብ ተወስዶ በጀት እንመድባለን፣ በአስቸኳይ የሚፈጸም መሆኑን እሱን መወሰድ አለበት። ሌላኛው 30ና 40 ዓመት የሆነው ዛፍ ተቆርጦ ኮፒ ሳያወጣም ወይም አያቀጠቅጥም የተባለው ትክክል ነው፣ ምርምር ነው። አንዳንድ ቦታ ላይ ሰሜን ሸዋ ብትሄዱ 30ና 40 ዓመት የተቆረጠው ዛፍ የሚያወጣው ሁለተኛ ዝርያ በጣም ያማረ ነው። እዚህ አካባቢ ግን ምርምር ተሰርቷል በራሱ ጊዜ። ይሄን አይቶ አለማስተካከል ራሱ የኛ የቅርንጫፍ ጽህፈት ቤቱ ችግር ነው የሚለው ነገር መወሰድ አለበት። አሁን በተለይ እኔ ካየሁት ራሱ እንኳ ሲትሮዶራ ወይም ይቅርታ አድርጉልኝና የሽቶ ባህር ዛፍ እሱ ኮፒሱ ይጠቅማል ተብሎ ከሆነ እንደማይጠቅም አሳይቷል። እሱን አሁን በአዲስ መተካት መሰራት አለበት የሚለው መወሰድ ያለበት ነው፣ መስተካከልም አለበት። ከዚህ በተጨማሪ መልሶ ማልማት ላይ ያነሳችሁትን አስተያየት ወስዶ ማስተካከል የተፈላው ችግኝ በቂ ነው፣ ትክክል ነው። እሱን እንግዲህ አረጋግጣችሁ ከዚህ በፊት ያው አገሪቱን በውሸት እየታመሰች ተቋማት በውሸት ይታመሱ ነበር። ሚሊዮን ችግኝ እናፈላለን ተከል እንላለን ምስራቅ አፍሪካን ያጥለቀልቃል። አሁን ግን የኛ ቦርዱ ቁርጥ ያለ አቋም ወስዷል። እምታፈላት ችግኝ በምትተክላት ቦታ ልክ በዚህ ዓመት 50 ሄክታር ደን ወደ ገበያ የምታስገባ ከሆነ የ50 ሄክታር ችግኝ ነው የምታፈላው። ሌላው የደን አያያዝ የሙያ ተቋም ነው።
በደንብ መሰራት አለበት የሚለውን የቤት ስራው ወስዶ መሰራት አለበት። ከጽዶቹ ራሱ ከታች መቆረጥ ያለባቸው እነሱ ሁሉ በጀት እንደውም አለ እሱን መሰራት አለበት የሚለውን ወሰድ። እኔ ግን ከናንተም ቀጣይም እኛ እነዚህን ሰርተን የተቆረጠ ተተክቶ ደቡብ ወሎ መሄድ ያስፈልገናል። እዚሁ ደብረ ማርቆስ በስንት ኪሎ ሜትር ርቀት የራባን ሰርተን ፈተናው ከዚህ ባሰ ነበር። እንደውም ይሄ ቀላል ነው አሁን ካነሳችሁት ሁሉ በመቆርቆር ስለሆነ ማለት የራባ ላይ ግን ደብረ ማርቆስ በጣም ፈታኝ ነው። አሁን ግን ይቅርታ የሚጠይቅም ሰው አለ አላግባብ ሲተች ነበር ለምቶ ከታየ በኋላ ማለት። ሌላው ግን ሀብት መባከን የለበትም የሚል ጥያቄ ነው። አሁን ሰሜን ሸዋን ብትሄዱ ማለት የተቆረጠ ሁለተኛ ለፋብሪካ ደርሷል። ለምንድን ነው የመጀመሪያው ማቆርጦት? ፋብሪካ ስለሌለ ሙሉ መቁረጥ አንችል። እዚህም አይታችሁታል ዛሬ ውስጥ ለውስጥ ስንሄድ እንኳ የተሰረቀውን በኋላ ሀሳብ ሰጥበታል እየወደቀም ያለ አለ። ያ ማለት አርጅቷል በአዲስ መተካት አለበት የሚለው መወሰድ አለበት። ለደንበጫ ከተማም በጣም ያስፈልጋል፣ ከስሩ ላሉ ሰፈሮችም በጣም ያስፈልጋል የሚለው በተቆረጠው ልክ በየአመቱ ከለማ ያ ችግር አይመጣም። ምንም ብንወያይ ፎሬስተር የሆነ ሰው ናቹራል ሪሶርስ ማኔጅመንት የሚያጠና ሰው ብንወያይ ማለት ነው ዛፉ ለማ እንደውም ነገ ሲወድቅ ማለት ነው እማንተክልበት ከሆነ የሚጎዳው ያኔ ነው። አሁን ግን ለምርት ደርሷል፣ ኢኮኖሚካል ጠቀሜታ መስጠት አለበት እሱ እናደርጋለን፣ መተከል አለበት በዛ የሚፈታም ስለሆነ እኔ በአግባቡ የተቆረጠው ይልማ ከዛ በኋላ ግን ይሄን መጠበቁንም ራሱ ይወስዳል የሚለው ነገር እሱ መወሰድ አለበት። በዚህ ዙሪያ እንደው ጥርጣሬ ግን አስወግዱ። ለምን ሰቀላ ማርያም ብቻ የሚለውን ጥያቄ መልስ መስጠት ያለበት እዚህ ቤት ያለ ሰው። ይሄ ተቋም ደግሞ የመንግስት ተቋም ሆኖ በአግባቡ ካልሰራ የሚገመግመው የዘበኛውን ማን ይገመግመዋል መሰላችሁ? የቀበሌ አስተዳደሩ ነው የሚገመግመው። ኮምቦልቻ ላይ የቀበሌ አመራሩ ይገመግማል። ይሄ ደን ዘበኛ ከዛሬ ጀምሮ ችግር ስላለበት አይቀጥልም ብሎ ወስኖ በደብዳቤ የሚያሳውቀው የቀበሌ አስተዳደሩ ነው። የመንግስት አካል ስለሆነ ያን ይሰራል። የእኛ ተቋም ደግሞ እዛ የተቀመጠው ባለሙያም ቅርንጫፍ ጽህፈት ቤቱም እየተከታተለ እርምጃ ይወስዳል የሚለው በደንብ እንውሰድ። እርግጠኛ ነኝ በዚህ መንገድ ከሰራን ከሌሎቹ ይስተካከላል። የዘበኛ ደሞዝ መነሻው 1350 ነው። 1000 ብር ተደጋጋሚ ይነሳ ስለነበር መነሻ ደሞዙ 1350 ነው። እንዲያውም እንግዲህ እኛ አማራ ክልል ብዙ ጊዜ መቼ ሙከራ እንሆናለን እንጂ ዘበኛ ሆኖ መሬት ሁሉ ተነስቶበት ከሌላ የሲቪል ሰርቪስ ተቋም ያነሰም ሆኖ ያገኘንበታል። አንዳንድ ቦታ ይጠና ብለን አሁን በጥናት ነው የሚመለሰው። ይህን ለእናንተ ለሲቪል ሰርቪስ ሮ መፍትሄ ስለሚሰጥ በዚያ መንገድ የሚታይ ነው። የመንግስት ተቋም ስለሆነ ስርዓትን ተከትሎ ነው የሚሄደው። የመንግስት ተቋም ነው፣ መንግስት ሀብቱን ለማስተዳደር ያቋቋመው ነው የሚለውን እንውሰድ። ከዛ ውጭ እንዲህ አሁን ልቅ ግጦሽ ማስቀረት ያለበት የግብርና ባለሙያ የእኔ ስራ ነው ብሎ መውሰድ የለበት፣ የቀበሌ አመራር የእኔ ስራ ነው ብሎ መውሰድ የለበት። እንዲያውም ወደ ደን ኢንተርፕራይዝ ብቻ የሚገፋው እሱ መታረም አለበት የሚለው ቢወሰድ። ቆረጣ ላይ ክረምት ከገባ ባህር ዛፍ አይቆረጥም፣ ጽድ ግን ይቆረጣል። የሚያወጣው ነገር ስለሌለ ስለሚደርቅ ለተከላ ቀጣይ ችግኝ መዘጋጀት አለበት እንጂ ከሙያ አንጻር በዛ መታየት አለበት የሚለውን እንውሰድ። ሮያሊቲ መረጃ ከዚህ በፊት እኮ መረጃ አይሰጥም ነበር። ይሄ የመንግስት ተቋም ሆኖ ለገቢዎች ጽህፈት ቤት ለማን እንደሸጠ መረጃ መስጠት ግዴታ ነው። ለምን ተረባርብን ስለምንሰራ አሁንም መስጠት አለብን። የማይሰጥ ካለም ተጠያቂ ነው። ይሄ ይቀጥላል። ከዛ ውጭ የማጓጓዝ ሰዓት ችግሩ እስኪፈታ ድረስ ከ12 ሰዓት በኋላ ከዚህ በኋላ ደን ማጓጓዝ አይቻልም። ከእኛም ይገዛ ካጓጓዘ በቀን ያጓጉዝ ለጸጥታ ኃይሉን ክትትል እንዲመቸው ማለት ነው። ከምሽቱ 12 ሰዓት በኋላ ከዚህ አካባቢ ደን የሚያጓጉዝ ካለ ማለት ነው እኛም የሸጥንለት ቢሆን ይያዝ። ይሄንን ቅርንጫፍ ጽህፈት ቤቱ ቀድሞ ለገዙ ሰዎች ይንገር። ከዛ በኋላ ሌባው ይታወቃል። መመሳጠሩም ካለ ምኑም ካለ በዚህ የሚፈታ መሆኑን እሱን ታሳቢ ቢደረግ የሚል ሀሳብ ነው ያለኝ። 10% አሳታፊ ካልሆነ አሳታፊ መሆን አለበት። ህብረተሰቡ ፈርሞ ለምን እንደሚያውለው አካውንቱ ራሱ በማን እንደሚንቀሳቀስ ፕሮጀክት ተቀርጾ ነው የሚመጣው። አሳታፊ ነው ብለን ነው እኛ እያሰብን ያለው። በዚህ መንገድ ካልሄድ አስተካክሉ።
ሌላ እንደው ሌላ ሰሜን ሸዋ ላይ የታሰሩ የቀበሌ አመራሮች አሉ። አላግባብ 10%ቱን ተጠቅመው ተገኝተው ማለት እዚህም ተነቃቄ መደረግ አለበት የሚለው ነገር እሱን እንደው ለመረጃም በሰጣችሁ የተሻለ ነው የሚል ሐሳብ ነው ያለኝ። የኢንቨስትመንት ጉዳይ አንድ ንብረት ወይም አንድ መሬት ለተሻለ ልማት እንዲውል የሚወስነው የወረዳ አስተዳደር ምክር ቤቱ ኢንቨስትመንት ኮሚቴ ይሄ የትም ቦታ የሚሰራበት ነው። ነገ ሰቀላ ማርያም ከዚህ ደን ልማት የተሻለ ሌላ አማራጭ አለ ብሎ ካጠና ወስኖ መወሰን የሚችለው ይህ አካል ነው። እኔን ብትጠይቁኝ እንደው ግማሽ የደን ሙያዎች ወስጃለሁ። የመጀመሪያ ዲግሪ አግሪካልቸራል ሪሶርስ ኢኮኖሚክስ ኤንድ ማኔጅመንት ነው። ብትጠይቁኝ እኔን ዝም ብላችሁ ፐርሰናሊ ብትጠይቁኝ ሚዛን መወሰድ አለበት ብዬ ነው የማስበው። ነጭ ባህር ዛፉም ኑሮን ቀይ ባህር ዛፉም ኑሮን ፖል ከውጭ ነው የምናመጣው፣ ፖል በዶላር። አገር ውስጥ ግን የክሬሸር ፋብሪካ መስርቶ የኤሌክትሪክ ፖል የሚገነባ ከሆነና በአካባቢ ላይ ጉዳት የማያመጣ ነው ብሎ ካሰበ ሊፈቅድ ይችላል። ከዛ ውጭ ግን ከደኑ ይልቅ እንትን ከክሬሸሩ ይልቅ ደኑ ቢቆይ ይሻላል ብሎ መወሰን ያለበት ይሄ ነው። ይህን በደንብ ይዩት። የህዝብ ግንኙነት ስራ ደካማ ነው፣ እንወስዳለን፣ እናስተካክላለን። አንድ ግን በእርግጠኝነት የምነግራችሁ የተሸጠ ደን ጂፒኤስ ኮርዲኔት አለው፣ ካርታ አለው። የደን ግብረ ኃይሎቹ ቸካርጉት፣ ሂዳችሁ ቸካርጉት። ከዛ ውጭ አይቆረጥም፣ ከተቆረጠም እንቀጣለን። የሚገርማችሁ ነው። ሲፒኦም ኢቭን በሌላ ገንዘብም እንቀጣለን። ቸክ አድርጉት የሚለውን መወሰድ አለበት። የመጨረሻ የምላችሁ ግን የእኛ ቅርንጫፍ ጽህፈት ቤትና የደን ግብረ ኃይሉ ቁጭ ብላችሁ ይዩት። አሁን ችግኝ ተፈልቷል። ቆረጣ ይቁም ካል የሚባክን ችግኝ አለ። ቁጭ ብላችሁ እዩትና ማለት ግን ደግሞ መልሶ ማልማት ላይ ያሉትን ችግሮች አንድ ቁጥር ትኩረቱ ሰቀላ ማርያም ነው። ቅርንጫፍ ጽህፈት ቤቱም መልሶ በማልማት እኔ የምከታተለው ስለሆነ ሙሉ ኃላፊነት ወስደን እንሰራለን። ይህንን አስተካክለን ካልተገኘን እኛም እንጠየቃለን። ይሄን እኛ ቃል እየገባ ነው ከእናንተም። የተፈጥሮ ደኑን ደግሞ የአካባቢ ደንና ደን እንስሳት ጥበቃ ባለስልጣን ኃላፊነት ተሰጥቶታል። ይሄንን አልቀበል የሚል ካለ የክልሉ መንግስት ነው እየተቃወመ ያለው። አይ እኛ ነን ያለማ ነው። የትም ቦታ ህብረተሰቡ እንዳለማው ይታወቃል። ግን ደኑ የሚተዳደረው በዚህ ነው ብሎ የክልሉ መንግስት ከወሰነ ይሄን ተቀብለን እኛም ይሄን አስበን የተሳሳተ ሀሳብ ካለ ማስተካከል እንጂ እኛ ካራገብ ነው ፊደል ቆጥሮ እሱ እንዲህ ካለ እያለ እየተባዛ የሚሄደው ነገር እሱ ለልማት አደጋ ነው። እንዲህ አይነት የምክክር መድረኮች በሁሉም ሳይድ ያለውን ድክመት አይተን እንድናረምና ለቀጣይ ስራ የሚያዘጋጁ ስለሚሆኑ በዚህ ደረጃ ምክክሮች ጥሩ ናቸው። እኔ ከማስተባብራቸው የልማት ድርጅቶች አንዱ ደን ኢንተርፕራይዝ ስለሆነ ስለሚመለከተኝ አንዳንድ አስተያየት ለመስጠት ነው። የመጀመሪያው እናንተን በደንብ መያዝ ያለባቸው መልሶ ማልማት ጉዳይ መሸጡ ትክክል ነው፣ ግን መልሶ ማልማት ላይ በጣም ሲሪየስ የሆነ ስራ መስራት አልተሳካም፣ ኔክስት ከተሰራ ሊሰራ ይችላል ተብሎ የሚታለፍ አይደለም ማለት ነው። ስለዚህ ኢንተርፕራይዙ ይሄንን ሲሪየስ አሳይመንት አድርጎ ነው እንደያዙት እያቀረቡልን ያለ፣ ይሰሩታል ብለን ነው የምናስበው። ይሄንንም እንከታተላለን ማለት ነው። ችግኝ ጣቢያ ፕላንድ ሲያደርጉ ከሌላ አካባቢ ነው ፕላንድ ያደረጉ፣ ችግር የለውም። ከሌላ ከማርቆስ ከምናምን መምጣቱ ችግር የለውም። ግን የበለጠ ደግሞ እዚህ አካባቢ ቢለማ የሚፈጥረው የስራ እድል አለ። በራሱ ችግኝ ጣቢያ ሀብት ነው። ስለዚህ ከዛ አንጻር ያለው ክፍተት መታረም ያለበት ነው፣ መሰራት መቻል አለበት ማለት ነው። ሰቀለ ማርያም ተራራ በዚህ በኩል አንድ ጋሪ ጽድ ይዞ የሄደ ሩጫ ነው አይደል? ታስታውሳላችሁ። ያልቃል እኮ ይሄ ሀብት። ግን አስፍተን ለመሄድ ነው መነጋገር ያለብን ከኢንተርፕራይዙ ጋር ማለት ነው። ሌላው የዘበኛ የተነሳው ይሄ ኢንተርፕራይዙ ሰራተኛው ማኔጅ ከማድረግ አኳያ የተነሳው ድሮም እንዲህ አይነት ነገር አለ። አክቹዋሊ አሁን ደሞዝ ህግ አለው ማለት ደን ኢንተርፕራይዝ የመንግስት የልማት ድርጅት ነው። በአዋጅ በደንብ በህግ
ጥሩ ሲሰራ ማበረታቻ የራሱ ስርዓት አለው። ስለዚህ እንደዛ አይነት ነገር አለ። ስርቆ ዘበኛ የዘበኛ ጋር ታይዞ ስርቆ ድሮ ምናቀው ነው በጣም የሚያስቸግር ነገር። ጣውላ ቤቶች ብዙ ጊዜ ምናገኘው እኛ ያኔ ስንወጣ ምንድነው የሰቀላ ማርያም እንጽድ። ስለዚህ ምንድነው እኔ ደን ኢንተርፕራይዝ ጋር መያዝ አለባችሁ ብዬ ማስበው አንደኛ መቆጣጣሪያ ሲስተም ማጥበቅ ማይሰራ ካለ እርምጃ መውሰድ ነው። ሞቲቬሽን ማድረግ ዝም ብሎ አብሮ ደን ሲያሻሽጥ የሚውል ሰውም ካለ በመረጃ ላይ ተመስርቶ ከኮሚኒቲው ጋር ሆኖ ማለት ስራውን ሌላ መስራት የሚችል ሰው እስካለ ድረስ እርምት ወስዶ በዛ መንገድ መሄድ በጣም ጥሩ ነው። ስለዚህ በዛ መንገድ ማስተካከል። ስለዚህ ቁጥጥርና ክትትላችንን ማጥበቅ እንደ ኢንተርፕራይዝ ሲሪየስ አሳይመንትን ያዘው። ችግሩ የቆየ ነው፣ ዝም የተለመደ ነገር አለ። ግን በተለይ ይሄ መሸጡን ተከትሎ በዚሁ አጋጣሚ ለመስረቅና ለመዝረፍ የሚደረገው አካሄድ በጣም ስህተት ስለሆነ የራሳችን ሰራተኛ ስለሆነ እናጥብቅ ነው፣ እርምጃ እንውሰድ ነው። በዚህ ረገድ ደግሞ አስተዳደሩም ቀበሌዎችም ማገዝ አለባቸው፣ መረጃ በመስጠት በመጠቆም መስጠት አለባቸው። ከዚሁ ጋር ተያይዞ ኢንተርፕራይዙ ነው በደንብ የማስበው። ለምሳሌ የገዛው ሰው ሌላውን አብሮ ሰርቆ ይዞ የሚሄድ ከሆነ በጣም አስቸጋሪ ነው፣ ትልቅ ወንጀል ነው። እየተነሳ ነው አሁን፣ ዝም ብሎ የሚነሳው ዝም ብሎ ይነሳል ብዬ አላስብም። ተጨባጭ ፖሊስም ላይ የተያዘ ማስረጃ አለ ስለተባለ ማለት ነው። ስለዚህ እንዲህ አይነት እንትንም ካለ በጣም መታረም አለበት። እዛ ያለም ዘበኛ የተሸጠው ከየት እስከ የት እንደሆነ ይታወቃል። ያንን በአግባቡ ቆጥሮ መረካከብ መቻል አለበት ማለት ነው። ይህን ካልሰራ ባይዜ ምንድን ነው የሚሰራ? ለምን እንከፍላለን? ሶ ሌላ ሶሉሽን ነው መፈለግ ያለብን ማለት ነው። ስለዚህ በዚህ ደረጃ ያሉትን እንደ ኢንተርፕራይዝ ማስተካከል ጥሩ ነው። ከደን ቢዝነስ ነው። ታለመዋለህ፣ አካባቢውን ይጠብቅልሃል፣ እዛው ደግሞ ትሸጠዋለህ፣ ሀብት ታገኝበታለህ። ስለዚህ ደን ኢንተርፕራይዝም ሲቋቋም በዚህ መንገድ ሪቮልቭ እያደረገ የማልማት አድማሱን እያሰፋ ደን ያው ቢዝነስም ስለሆነ ማለት ነው ቢዝነስም እየፈጠረ በሚፈጥረው ቢዝነስ ደግሞ ተጨማሪ ልማት እያለማ እንዲሄድ ታስቦ የተቋቋመ የመንግስት የልማት ድርጅት ነው። እና አሁን ዝም ብለን ሌላ አስመስለን ብንቀጠቅ ቆራጭ ነህ እንዲህ ነህ ምናምን ብንለው ምንም ራሳችን ነው የሚሰድ። ካጠፋ መገምገም አለበት። ልክ ነው። ለምሳሌ ይሄ ችግኝ ጣቢያ ማለት ልክ ነው፣ መገምገም አለ። በዛ ልክ ነው። ይሄ የሚሸጠው ሀብት ማለት ነው የሚሸጠው ሀብት ለመልሶ ልማትና ለማኒፋክቸሪንግ ለእንጨት ማኒፋክቸሪንግ። ምክንያቱም ለምሳሌ አንድ ጣውላ ብትሄድ ከአውስትራሊያ ቻይና ምናምን ያለ በዶላር ነው የምታመጣው። ያንን ለመተካት በቅድ እየተሰራ እኔ ድርሻ ድርሻችን ብንሰራ ነው። ከዛ ውጭ አሁን ብሎ ሲሸጥ ለምን ትሸጣለህ በማል እየግብ ወይ አልሬዲ በስልክም በአካል መጠን ለመነጋገርና ለመፍታት ከዛ ውጭ ሌላውን ነገር ግን እንትን አንበለው። አሁን በዚሁ አጋጣሚ ለኢንተርፕራይዝም ለእናንተ የምንሰጣቸው አሳይመንት ተጨማሪ ደን እንዴት እናለም የሚለውን አሳይመንት ሁላችንም እንያዝ፣ ስራ እንስራ። በዛ መንገድ እነጥጥሩ ይመስለኛል።